በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሰላም ለኩልክሙ መርሃ ግብሩን የምንከፍተው በጸናት ክፍል በተሰናዳ ወረብ ይሆናል።
ወረቡን እንደወደዳችሁ ተስፋ ያደርገን በመቀጠልም የሆነው መርሃ ግብር በሰባት እልስት የተሰናዳ ግጥም ይኖረናል። በጥሞና ይከታተሉ። ለእናት አባቷ ማንዲስ ናት በትግስት ነው የወለዷት ከጨረቃም ንጹህ ናት ከፀሐይም ደማቅ ነች ሕያው አምላክ የመረጣት የዘላለም ማረፊያ ናት። መስቀል ኃይልነ መስቀል ጽንነ መስቀል የሁላችን ቤዛ ነ ቅዱስ ሚካኤል ያሻገርከን መልአክ ገኘ እንዳይደርሰን ቀድሞ ለለመለው ቃለ ያማረ ልዩ ምስጋና ታላቁ መልአክ ገኘ ነግሰን አርገናል በላጁ ተመግበን ከእጁ የነካናል ቅርትን ከቅሉ ቅዱስ ገብርኤል ቅዱስ ገብርኤል ሲሉ ስሙ ቋማማ ያበጣል ከሳት የያዘው ቅዱስ መስቀል ቅዱስ ሩፋኤል ኃያሉ መልአክ ከአምላክ ዘንድ መጣ ከኛ ልታድነን አየሁት ድንቁ ስራህ አረ ስንቱ ብዬ ልግለጽ ያንተ ስራ ባንደበቴ ሳመሰግንህ ቅዱስ ሩፋኤል ስለ ድምጽህን ሰማው ከላይ ከሰማይ ወስዋስ ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይቆየን። ግጥሙ እንደወደዱት ተስፋ ያደረገን በመቀጠልም የሚሆነው በሶስት እህቶች የተሰናዳ መዝሙር ይሆናል። በጥሞና ተከታተሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አነስሜ ወለተ ማርያም መክሊት አነስሜ ወለተ ማርያም ይባጻ አነስሜ ወለተ ማርያም ሕያብ አሁን የምናቀርብላችሁ የጅምልክት መዝሙር ነው። ለማርያም ድንግል መንበረ ተክላ ለማርያም ድንግል መንበረ ተክላ ወሪዶ ገብርኤል ምድረ ገሊላ ትወልድ ይወልድ ለድንግል ይቤላ አዲስ ዜና ይዞ ለማርያም ድንግል ሰማያ ሰጥቆ መጣ ገብርኤል ድንግል ካንቺ ጋራ አምላክ ስለሆነ ምክንያት አንቺ ሆነሽ ዓለም ሁሉም ዳነ። ለማርያም ድንግል መንበረ ተክላ ለማርያም ድንግል መንበረ ተክላ ወሪዶ ገብርኤል ምድረ ገሊላ ትወልድ ይወልድ ለድንግል ይቤላ በማይደክም ድሳን በመላእክት ዜማ ትመሰገናለች የእኛ እናት በራማ ጌታችን ተጸንሶ በማይጸኗ ሳለ የመላእክት ዝማሬ ትሰማ ነበረ። ለማርያም ድንግል መንበረ ተክላ ለማርያም ድንግል መንበረ ተክላ ወሪዶ ገብርኤል ምድረ ገሊላ ትወልድ ይወልድ ለድንግል ይቤላ የነቢያት ትንቢት ፍጻሜ ያገኘ ገብርኤል ተልኮ መድኃኒት ተገኘ ንጹህ ዘር ከሆነች ከመቤታችን በፈቃዱ ወርዶ ተወለደልን። ለማርያም ድንግል መንበረ ተክላ
ድንግል ይብላ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይቆየን። ግጥሙን እንደወደዳችሁ ተስፋ እያደረግን በመቀጠልም ፍቅርተ ዮሴፍ ግጥም ያቀርብልናል። ሰናይ ቆይታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ላይኩን። አነ ስሜ ፍቅርተ ዮሴፍ። የግጥሜ ርዕስ ታምር። በመጽሐፍ ያለው የማርያም ታምር እንዴት ይታየዋል ልቡ ለሆነውር? እንጂማ መችኔን ይዘልፈኝ ነበረ መጽሐፋን ብብሎ፣ እናቱን በመካድ ጌታን ተቀብሎ፣ ጽንስ እየዘለለ ጭንቅ እየቀለለ፣ ሰው ፍቅሯን ቀምሶ በስሟ እየማለ፣ ያቃለልከው ገድሏን ያንቋሸሽከው ስሟን፣ ለምን ያለህለታ ምን ልትለው ልጇን? ወንጌል እየሰበክ ምዕራፍ ቁጥር ጠቅሰ፣ የአምላክ እናት ማክበር እንደምን ተሳነ? እንድባረክ እንጂ የእሷን ስም መጥራቴ፣ ጌታማ አስቀድሞ ብሏታል እናቴ። ከዚህ በላይ ታምር ተገልጦ አላየንም በሰማይ በምድር፣ ይልቅ መምጫው ቀርቧል አላውቅህም ሊልህ፣ ስሟን ጠርተ ቅረብ ልጇ እንዲምር። አዛኝ ናት እሷ እንኳን ለወደዳት፣ ለካዳት አማላጅ ማርያም ብለህ ታደስ፣ ወጣት ሆና አታቸው ስሟት እግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ላይኩን። አነ ስሜ ወለተ ስላሴ። የግጥሜ ርዕስ አዋቂ። እግዚአብሔር አዋቂዎች አዋቂ ነው። እርሱ ፈቅዶና መርጦ እናቱ ያደረጋትን ሆን ብሎ ለማቃለል መጣር ካላዋቂነትም አዋቂውን እግዚአብሔር መናቅ ነው። ባለቤቱን ካልናቁ አጥሩን አይነቀንቁ ነውና ተረቱ። ለእኔና ለቤተሰቤስ መድኃኒት የሰጠችን መድኃኒታችን ናት ማርያም። ማርያም የግጥም ርዕስ ስቡህ ወውዱስ እኩቶ ቅዱስ። ስቡህ ወውዱስ እኩቶ ቅዱስ እያልን እናመስግንህ፣ ልዑል እግዚአብሔር አንተ ልዩ ነህ። ሶስት ስም አንድ እግዚአብሔር፣ ሶስት አካል አንድ እግዚአብሔር። ሰማይና ምድርን በቃል ፈጥረህ፣ ፀሐይም በቀን ጨረቃና ከዋክብትም በሌሊት አሰለጠንክ። የሚመስል የለም በሰማይና በምድር፣ በወራ መጋቢት ፍጥረታትን ያለ ድካም ፈጠርክ። ሰባተኛዋን ቀን ከቀደስካት አረፍክባት፣ እረፍተ ስጋ እረፍተ ነፍስ እንድትሆነን እለተ ሰንበትን ሰጠህን። ቅዱስ እግዚአብሔር ክብር ተመስገነ፣ ቅዱስ ስላሴ ክብር ተመስገነ። ግጥሙ እንደወደዳችሁ ተስፋ እያደረግን በመቀጠልም በአራት እንስት የተዘጋጀ ውይይት ይኖረናል። ሰላምታ በምንታ በንቦሳ ለበንቦሳ ዓለም ሁሉ ግናል በጉሎቦታ አንበሳ ላይቁ ሰላምታ በምንታ በከበሮ ናለ በከበሮ ስሟን ማወደስ ደስ ይላል ከልጇ ጋር አብሮ ላይቁ እንኩ ሰላምታ በምንታ በመቋሚያ ናለ በመቋሚያ ድንግልናት እኮ የሌላ ተምሳያ ላይቁ እንኩ ሰላምታ በምንታ በዲያቆን ናለ በዲያቆን ሰዎች ደስ ይበለን ከጨለማ ብርሃን በታሪ ወጋገ ላይቁ እንኩ ሰላምታ በምንታ በጽላት ናለ በጽላት ፍጥረት ደስ ይበለን ማርያም በጽላት ላይቁ እንኩ ሰላምታ በምንታ በአትሮንስ ናለ በአትሮንስ የዋህ መልአክ አለን ጸሎትን የሚያደርስ ላይቁ እንኩ ሰላምታ በምንታ በእናት ናለ በእናት ጽድቅ የሰራ ሁሉ ይገባል ገነት ላይቁ እንኩ ሰላምታ በምንታ በአርያም ናለ በአርያም አዲስ አመቱን ባርኪልን ድንግል ማርያም ላይቁ ስብሐት ለእግዚአብሔር ወለወላዲቱ ድንግል እስራኤል።